بابرهوت بيت المصحف لسدست قنات يميقوي ينبابنا ويجي تاودر اي زاري تكفتوال اودر ايو يالفوتنا متات يايتيوبيا غوزو بمصحف يميداسس نو قال تكبار تولد بميل رئيس اودر ايو لقطاوچو قنات كفتونو سيقوي بتلايو حسابوش لاي غرز ايدرغال باودر ايو مكفچا يتقلاي مينستر صفات بيت حلافينا يكابيني غداوچ مينستر عالم صحاي باولوس بابرهوت بيت المصحف قامي هونو يتزغاجون يتقلاي مينستر بيت نباب سراس جمروال يتقلاي مينستر بيت نباب بوانوم حسابو ميمتاو ينبرو በስራ ገበታላይ ሆነው የክቡር ጠቅላይ ሚኒስትር አብይ አህመድ የመጀመሪያ መሪ ናቸው እንደዚህ አይነት በጣም ብዙ ጽሁፎችን ሲጽፉ ማለት ነው ስለዚህ የሳቸውን ስራ በመጀመሪያ ደረጃ ለትውልድም ተደራሽ እንዲሆን እንዲተላለፍም በአንድ ቦታ ላይ ብናሰፍረው የሚል ነው ያው መጽሐፎቹ ታትመው ለገበያ ውለዋል በተለያየ ጊዜ ማለት ነው ከመጀመሪያው ከመደመር መጽሐፍ ጀምሮ ግን አሁን ደግሞ ከዶክመንቴሽንም ጋር ተገናኝቶ አንድ ቦታ ላይ ብናሰፍራቸው እዚህ ላይብረሪ ውስጥም ይኖራል ከዛጋም ደግሞ ከሳቸው ስራ ጋርም ተገናኝቶ በጣም ብዙ የጽፈት ቤቱ የጽሁፍ ውጤቶች አሉ ማለት ነው የሳቸውንም ንግግሮችን ዶክመንት የሚያደርጉ መጽሐፎች የሳቸውንም ስራ በተለያየ ፕሮጀክቶች ላይ እንትን ትኩረት የሰጧቸውን ስራዎች ላይ ያተኮሩ መጽሐፎችም ስላሉ እነሱን አንድ ቦታ ላይ ብናደርጋቸው በሚል ነው አንድ ዘመን ሁለት ነገር አለው የዘመኑ ሐሳብና የዘመኑ ድርጊት አለ የዘመኑ ሐሳብ አንዱ ትልቁ መገለጫ መሪዎች ናቸው የመሪዎች ሐሳብ ነው የዛ ዘመን ሐሳብ ተደርጎ አንዱ በትልቁ የሚገለጽ ይሄ በትኛውም ሀገር የመሪዎች ታሪክ የመሪዎች ንግግር ይጻፋል ለምን የዘመኑ ሐሳብ አንዱ መገለጫ የመሪዎች ሐሳብ ስለሆነ ሀገር የምትመራው ፖሊሲ የሚወጣው ብዙ ነገር ከመሪዎች ሐሳብ ስለሆነ አንዱ በእነዚህ መጻሕፍት ያየነው እሱ ነው የመሪዎች ሐሳብ ምንድነው ቅድም ቢለኔ እንደገለጸችው ንግግሮቻቸው ሐሳቦቻቸው ፖሊሲዎቻቸው ወደፊት የሚፈልጉት ነገር መጻፉ የዘመኑ ሐሳብ ምንድነው የሚለው እንድና ያደርገናል ሁለተኛ ያን ሐሳብ መሰረት አድርጎ የዘመኑ ድርጊት ደግሞ ምንድን ነበር እሱን ደግሞ በቀን ተቀን ዛሬ ምንድነው ነገ ምንድነው የተደረገው የሚለው ለመመዝገብ ተሞክሯል ባለፉት 5 አመታት ይሄ ወደፊት ከ50 አመት በኋላ ነው ጥቁም በነበ ምንረዳው ያኔ ምንድን ነበር ዛሬ የተደረገው ሲባል ወደ ኋላ ሄዶ ማገላበጥና እርግጠኛ መሆን የሚቻልባቸው ሰነዶች ተቀምጠዋል ማለት ነው በአውደር እዩ በጠቅላይ ሚኒስትር ጽፈት ቤት አማካይነት የተዘጋጀ ከመጋቢት 2010 እስከ መጋቢት 2011 ከመጋቢት 2011 እስከ መጋቢት 2012 ከመጋቢት 2012 እስከ መጋቢት 2013 ከመጋቢት 2013 እስከ መስከረም 2014 እንዲሁም ከመስከረም 2014 እስከ መስከረም 2015 ያሉ ሁነቶችን ሰንደ ያዙ አምስት መጽሐፍ ቀርበዋል ይህ በኢትዮጵያ ታሪክ አጻጻፍ ላይ ያለውን ችግር ለመቅረፍ የሚያገዝ ነው ተብሏል ተሰንዷል ግን በአግባቡ በተሟላ መልኩ ያልተሰነደው የሚጎለው ነገር አለ እሱን ለማሟላት የሰራ አካል የለም በአለን በተለያየ ቦታ ግን ደግሞ ሰነድ አላደረግነው ወይ በቃልና ያስተላልፈነው ወይ ለዛ ትኩረት ባለመስጠታችን እንዲሁ ቀርቷል በየመስራ ቤቱ ያሉ መዛግብት በተለያየ ቦታ ያሉ ቅርሶች እንዲሁ ነው የቀሩት ከኛ ውጭ በሆኑ አካላት ደግሞ ብዙ ጊዜ በውጭ አካላት ደግሞ ብቻ የመሰነድ ድል ደግሞ የገጠማቸው ታሪካዊ ሁነቶች አሉ። እነሱ ደግሞ በባለቤቱ አይን ስለማይታዩ የሚፈጥሩት ደግሞ ችግር አለ። ሶስቱም ነው ችግር የሚፈጥሩ። ስለዚህ የተሻለው ምንድነው? ስንሰነድም በተሟላ መልኩ መሰነድ፣ የመሰነድ ድል ያላገኙትን ሁነቶቻችንንም በተገቢው መንገድ መሰነድ፣ በሌሎቹ አካላት እንደሚሰነዱት ሁሉ ደግሞ ራሳችን ባለቤቶቹ አንበሶቹ ራሳችን ታሪካችንን መጻፍ። አሁን በዚህ ሂደት ለመፍታት የሞከርነው እሱ ነው። መጽሐፍቱ የጠቅላይ ሚኒስትሩን በሀገር ውስጥና በውጭ ያደረጓቸው ንግግሮችና ዋና ዋና ሁነቶችን መዝግበው ያዙ ናቸው። ይህም የነገን ታሪክ ዛሬ ላይ በመዝገብ ለሀገር ግንባታ ሚናው የጎላ መሆኑ ተነስተዋል። ዋና ዋና ምንላቸው የኢትዮጵያ ጥበቦች ትርጓሜ መጽሐፍት ቅኔ እና ዜማ የንባብ ውጤቶች ናቸው። ጥልቅ የሆነ የንባብ ባህል የሌለው ህብረተሰብ እነዚህ ነገሮች ማፍራት አይችልም። አብዛኞቹን ቅኔዎች ብታዩ ከመጽሐፍ ጋር የሚናበቡ መጽሐፍ እንዲህ ይላል ይላሉ የሚጀምሩ ናቸው እና የንባብ ውጤት እንደገና መልሶ ሊነበብ የሚችል በደንብ ሊደመጥ የሚችል ነገር ሲያፈራ እናያለን። በኢትዮጵያ ሁን ላይ ሰፊ ክርክር ከሚያስነሱ ጉዳዮች አንዱ የታሪክ አረዳድ ነው። ለዚህ አንዱ ምክንያት የዛሬ ታሪክ በተጻፈበት ወቅት በተሟላ ሁኔታ ዓለም መዝገቡ አሊያም በቃል ብቻ መተላለፉ ነው። አሁናዊው የመሰነድ ልምድ ነገ የተሻለ ትውልድ ለመፍጠር እንደሚያገዝም ነው በውይይት መድረኩ ላይ የተገለጸው።